አይ ወዳጆቼ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም ስለ ማይክሮሶፍት ወርድ ነው የምንማረው። ዛሬም እናያው ደግሞ ስለ ቴምፕሌት ነው። ቴምፕሌት ማለት ያው ቀድሞ ተዘጋጀ ናሙና ማለት ነው። ያንን በመጠቀም ስራዎቻችንን በቀላሉ ለማቀላጠፍ እንዲረዱን ቴምፕሌት ማዘጋጀት እንችላለን። የተዘጋጀውንም መጠቀም እንችላለን። እና በሁለት መልኩ ማይክሮሶፍት ወርድ ሊያግዘን ይችላል። እሱን ለማየት እንዲያመቸን ለምሳሌ ቴምፕሌት እናውጣ። ማይክሮሶፍት ወርድን ስንከፍት እዚህ ብዙ አይነት ቴምፕሌቶች እናገኛለን። ለቢዝነስ ካርድ ሊሆን ይችላል፣ ፍላየር ለማዘጋጀት፣ ሌተር ለመጻፍ፣ ሲቪ ምናምን፣ ኤዱኬሽን በተመለከተ ይችላል፣ ሲቪ ለመጻፍ፣ ሆሊዴ፣ የተለያዩ አይነቶች አሉ። ለምሳሌ አንዱን ዝም ብለን እንክፈተው እስቲ። ይኸው እዚህ ጋ እንደዚህ አይነት ማት አይነቶች ነገሮች እናገኛለን። ለምሳሌ እንበልና ከቢዝነስ ካርዱን አንዱን እንውሰድ። ይህም ቢዝነስ ካርድ እናወጣ እንደ ቴምፕሌት እንጠቀምበት እና ለምሳሌ እንደዚህ አይነት ቢዝነስ ካርድ ለማዘጋጀት ስትፈልጉ ይሄ ሬዲሜድ ነው። እዚህ ጋር ሎጓችሁን ታረጋላችሁ። ለምሳሌ እዚህ ጋር ሎጓችሁን እንደዚህ ታረጉና እዚች ጋር የሚሰጣችሁን ሪባን ትከፍቱና የራሳችሁን ሎጎ ትተካላችሁ ማለት ነው። ከየት ጋር ግልህ ይለኛል? ከራሴ ኮምፒውተር ለምሳሌ ዴስክቶፕ ላይ ሄጄ የራሴን ሎጎ ባመጣ እንደዚህ ተካለው ማለት ነው። እንደዚህ ተክቼ ከተማ አካዳሚ እንደዚህ ሎጎን አርጌ እዚህ ጋር ስሜን እዚህ ጋር ከተማ አካዳሚ ብዬ የራሴን ቢዝነስ ካርድ በቀላሉ ታይትሉ ደግሞ ቲቸር ምናምን እያልኩ እዚህ ጋር ስልኬ ምናምን አድርጌ እንደዚህ በዚህ ቴምፕሌት በቀላሉ የቢዝነስ ካርዴን ሰራሁ ማለት ነው። ይሄኛው ወይ ኦልሬዲ ማይክሮሶፍት ያዘጋጃቸውን ለመጠቀም ይሄ ቀላሉ ወይ ይሄ ነው። ሁለተኛው ወይ ደግሞ ራሳችን የራሳችንን ከጅማሬ ጀምሮ የራሳችን ቴምፕሌት ማዘጋጀትም እንችላለን። እና ለዛ ለምሳሌ እንዲረዳ አንድ ደግሞ ላሳያችሁ። ለምሳሌ ማይክሮሶፍት ወርድን ከፍተና ማይክሮሶፍት ወርድን ከፍተን ይሄ ባዶ የሆነውን ብላንክ ዶክመንትን ከፍታለን። ብላንክ ዶክመንት ላይ ሌተር ሬድ እንስራ። ሌተር ሬድ ለመስራት እዚህ ጋር እንመጣና ብዙ ጊዜ ሌተር ሄድ ከጽሁፍ ከምንጽፍበት ፓራሜትር በላይ ነው የሚቀመጠው። ቴምፕሌት ሆኖ ስለሚቀመጥ ሌተር ሄድ ከዚህ ጀምሮ በላይ ያለው ነገር ነው ሌተር ሄድ የሚቀመጠው። እሱን ለመክፈት እዚህ ጋር ደብል ክሊክ ታደርጋላችሁ። ደብል ክሊክ ስታደርጉ ይሄ መስመር ይመጣላችኋል። ያ ማለት ከዚህ መስመር በላይ በኩል ባለው ሌተር ሄድ መጻፍ እንችላለን ማለት ነው። ለምሳሌ እዚህ ጋር ሎጎ ብናስገባና እዚህ ጋር ታይትል ብናስገባ ቴምፕሌት ለመስራት የሚያስችለን ነገር እናገኛለን ማለት ነው። አሁንም እዚህ ጋር ሎጎን ለማስገባት እዚህ ጋር ኢንሰርት ልና ፒክቸር ልናመጣና ሎጎዬን እዚህ ጋር አስገባለሁ። አንዳንዴ ስታመጡት እንደዚህ በኮምፒውተራችሁ ላይ ሴቭ ባረጋችሁለት ሳይዝ ሊመጣ ይችላል። ስለዚህ እንትን ፒክቸራችሁን ሳይዙን ማሳነስ ትችላላችሁ። ስቲል የምትፈልጉበት መጠን እስከሚመጣ ድረስ እንዲያርጋችሁ ሚኒማይዝ ማድረግ ትችላላችሁ። ስለዚህ ሎጎዬን እዚህ ጋር አረኩት ማለት ነው። ያ ማለት ሌፍት አንግል ላይ አስቀምጫዋለሁ ማለት ነው። ያው እዚህ ጋር ሌፍት እንትን። አሁን መካከል ላይ ደግሞ እዚህ ጋር መጥቼ ስፔስ ሰጥቼ እዚህ ጋ ከተማ አካዳሚ ብል ኦኬ። ባለ ሁለት ሴክሽን ማድረግ እንችላለን። ለምሳሌ ከመጀመሪያው ጀምሮ እዚህ ጋ ያለውን የሌአውቱን
እዚህ ጋር ባለ ሁለት ብናረገው ይሄንን ስፔስ የመጀመሪያውን ስፔስ ለሎጎ የሚቀጥለውን ስፔስ ለቴክስት እናረጋለን። የመጀመሪያውን ስፔስ ለሎጎ እናረጋለን። እንደቀደመው ሚኒማይዝ እናረጋለን። ሚኒማይዝ እናረጋው ስፍራውን ይዛል። እዚህ ጋር ሎጎን አደረኩ። እዚህኛው ሴክሽን ደግሞ መጥቼ ከተማ አካዳሚ ብለው እና ይሄንን ፎንት ሳይዙን ለምሳሌ ኦኬ ሪያል ብላክ አድርገው እና ፎንት ሳይዙን ኤስኤ የሚበዛን ያ እንዲያርግ ባስቀምጠው እዚህ ጋር ደግሞ እዚህ ጋር መጣብዬ እዚህ ጋር ስልኬን ቴሌፎን ምናምን ባረግ ቴሌፎን ምናምንን በዚህ ጋር አርጌ እቺኛዋን ደግሞ ፎንት ሳይዟን 12 ተካይ ባረገው ስልክ ምናምን አርጌ ይሄኛው አሁን ምን ይሆናል ማለት ነው። ይሄኛው በቀላሉ ሌተሪድ ሊሆን ይችላል ማለት ነው። ለምሳሌ ይሄንን በሚፈልገው ካለር ልስጠው። ካለሩን ሬድ ላርገው ኖ ሬድ በጣም ብራይት ይሆናል። ሌትስ ሴይ ካለሩን ብሉ ላርገው እና እንደዚህ ሌተሪድ በቀላሉ ሰርተን ያ አርገን አሁን ከዚህ ከሄዲንግ እንትኑን ፉል ካለሩን ለማምጣት ከሱ ክልል ስንወጣ የባክግራውንድ ይጠፋል። እንዴት እናረጋው? አሁን ይሄኛው ሌተር ሄድ ሆነ ማለት ነው። ከተማ አካዳሚ ሎጎ አለው ስልካችን እዚህ ጋር አርገን አሁን ይሄንን እንደ ቴምፕሌት ለማስቀመጥ ምን ማድረግ እንችላለን? እዚህ ጋር እንመጣና ፋይል ሴቭ አስ እንለውና PC ላይ ለሴ ዴስክቶፕ ላይ ሴቭ ላርገው እና እዚህ ጋር ከተማ አካዳሚ ቴምፕሌት ብለው እና እንደ ቴምፕሌት አሁን እዚህ ጋር እንደ ማይክሮሶፍት ወርድ ዶክመንት ነው ያለው። ቴምፕሌት እንዲወልን ከፈለግን እቺን ድሮፕ ዳውንን ከፍተና እዚች ጋር ወርድ ቴምፕሌት እናረጋዋለን። ከዛ ሴቭ እናረጋዋለን። አሁን ይሄኛው ቴምፕሌት ሆነ ማለት ነው። በፈለግን ሰዓት ሁሉ መልሰን ለማግኘት እዚህ ጋር አሁን ዘጋው። እዚህ ጋር ማይክሮሶፍት ወርድን ብከፍት እንደዚህ አረግ ይሄውላ ቴምፕሌት እዚህ ጋር አለልኝ ማለት ነው። ስለዚህ ሁሌ ስታንድ ባይ ነው ቴምፕሌት። እንደዚህ በቀላሉ የራሳችን አዘጋጅተን ሁልጊዜ ሌተር ሄድ አዘጋጀው ማለት ነው ለሁልጊዜ መጠቀሚያ የሚሆን ስከፍት ሁሌ ሌተር ስም ያለው ሎጎ ያለው ቴምፕሌት እንደዚህ በቀላሉ አገኘው ማለት ነውና ቴምፕሌት ማይክሮሶፍት ወርድ ቴምፕሌት ራሱ የሰራውን መጠቀም እንችላለን። እኛም ከጅማሬ ጀምሮ ሰርተን የራሳችንን ቴምፕሌት ማዘጋጀት እንችላለን ማለት ነው። እና በዚህ መልኩ ቴምፕሌትን በአግባቡ ለስራችን ቅልጥፍና ልንጠቀምበት እንችላለን ማለት ነው። ለዛሬ ያለን ትምህርት እንግዲህ በዚያ በቃል። የሚቀጥለው ሌሰን ደግሞ በሌላ ፓርት እስከምንገናኝ መልካም ቀን ሰላም ሁኑ።